ኬክ ዳጉስ፣ የዳጉሳ ኬክ በቱፊ ሰርተናል ማለት ነው። ይሄን ይመስላል። ኢንሻአላ ወደ አሰራሩ እንግባ። ኢንሻአላ እስከ መጨረሻው ተከታተሉ። ሰላም አሌይኩም ወራህመቱላሂ በረካቱ። የሞፈራህ ቲዩብ ተከታታይ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላ። ዛሬ በአዲስ ቪዲዮ መጥተናል። እንሻአላ ኬክ፣ የዳጉሳ ኬክ ነው የምንሰራው፣ በቱፊ ማለት ነው። እንሻአላ እና እስኪ አብረን እንከታተላለን እንሻአላ አሰራሩን። እዚህ ጋር ሶስት እንቁላል አለኝ። ብስሚላ አንድ ብርጭቆ ሱካር አለኝ ማለት ነው። ብስሚላ ሎሚ ፍቅፋቂ በዚህ መልኩ ለምን ሽታው ቆንጆ ነው የሚሆነው። ቫኒሊያ የፈለጋችሁትን ማድረግ ትችላላችሁ፣ ይሄንንም ፈሳሹንም ማለት ነው። አሁን እንመታዋለን ሁሉንም አንድ ላይ ማለት ነው። ለሽታው እንቁላሉ በደንብ መመታት አለበት። በደንብ ከተመታ ሽታው ይሄዳል ማለት ነው። ኬካችን በጣም አሪፍ ኬክ የሚሆነው በደንብ ሲመታ ነው ማለት ነው። እንሻላ አብረን እንከታተል እስከ መጨረሻው። በዚህ መልኩ እንደምታዩት መተነዋል። የሚቀጥለው የምናደርገው ብስሚላ አንድ ብርጭቆ ወተት አለኝ ማለት ነው። ዘይቱን አልሞላሁትም ከግማሽ በላይ። እናንተ መሙላት ትችላላችሁ፣ ከፈለጋችሁ መሙላት ትችላላችሁ። እዚህ ጋ ተምር አለኝ አንድ ላይ አቀላቅለዋለሁኝ። ጋር ሎሚ ያለኝ አንድ መላጋ ሎሚ። አለማድረግ መብታችሁ ነው፣ ሎሚውን ማለት ነው። ግን ቆንጆ ነው። ያው ልጫውንም አድርገናል ፈቅፍቀን፣ ነጩ ሳይወጣ ቢጫውን ብቻ እና እንደዚህ ነው። ኢንሻአላ እስኪ አብረን እናቀላቅለው። በዚህ መልኩ አቀላቅዬ አሳያችኋለሁ። እንሻላ ዶቄቱን እንጨምራለን ማለት ነው። ሀባይ አንድ ብርጭቆ ዶቄት፣ ይሄ ብርጭቆ ነው። ስሚላ ዳጉሳችን ይናፋል። ኬቴቦ ምንድን ነው? የገብስ አሰር የመሰል አለው። በዚህ መልኩ ማለት ነው። ይህ ሁለተኛችን ብርጭቆ ስሚላ። ይህ ቤኪንግ ፓውደር ነው፣ አንድ መላጋ ማለት ነው። ይህ አንድ መላጋ ነው። ትንንሾች ደግሞ ያው እዚህ ያሉ። ትንሽ ጨው
አረጋለሁ ማለት ነው። እንዳታበዙ። ይሄን ይመስላል። እስኪ እናቀላቅለው። ቢስሚላህ አቀላቅዬ አቀላቅዬ አሳያችኋለሁ ኢንሻአላህ። ይሄን ይመስላል ኬካችን ሀባይብ። እስኪ እስከ መጨረሻው አብረን እንከታተል ኢንሻአላህ። የኬካችን መስሪያ እቃ ያው ቅቤም ሆነ ዘይት ቀብተን ዱቄት እናደርግበታለን። አሁን ኬካችንን እናድርግ ማለት ነው ኢንሻአላህ። ቢስሚላህ ሁሉንም አዘጋጅቼ ያሳያችኋለሁ። በዚህ መልኩ ጨርሰናል። ኬካችንን ፎርን እናስገባዋለን ኢንሻአላህ። እዚህ ጋር ሀባይብ ቱፊ ልንሰራ ነው። እንዴት እንደምንሰራ አብረን እንከታተል። ሱካር እናደርጋለን። ምንም እንትን አንለውም። እንደዚህ ብቻ አድርገን እንተዋዋለን ማለት ነው። በራሱ ጊዜ እየቀለጠ ይመጣል። አብረን እናያለን ኢንሻአላህ። ይሄን መስሎልናል ሀባይ። ምንም አልነካሁትም። በራሱ ጊዜ እንደዚህ ነው ማለት ነው። አሁን ቅቤ እናደርግበታለን። በዚህ መልኩ ፒስታ ትንሽ እናደርግበት ግማሹን እና በኋላ እናደርጋለን። ሁሉንም አረኩት። እሳት አጥፍቻለሁ። ስለዚህ መልኩ ኬካችን ላይ ከላው ላይ እናደርጋለን ማለት ነው። ይህን ይመስላል ኬካችን። ፎርን ውስጥ ነው አሁን እናያለን። ይህን ይመስላል ማለት ነው ቱፊ። በዚህ መልኩ መስራት እንችላለን። ኬካችን ሲወጣ ኬካችን ጋር እናደርጋለን ማለት ነው። ኬካችን ወጥቷል። ይሄን ይመስላል ማለት ነው ሀባይብ። በዚህ መልኩ አሁን ይሄንን ማየት እንችላለን ማለት ነው። የሆነ ነገር ይዞ ከመጣ አልበሰለም፣ ይዞ ካልመጣ በስለዋል ማለት ነው። ምንም ነገር የለውም። ምንም ነገር የለውም። ፈረስ በስሎልናል ማለት ነው። ይሄን ይመስላል። አሁን ቱፊያችንን ሳህን ላይ ከገለበጥ ነው በኋላ ከላይ ቱፊው እናደርጋለን። አብረን እንከታተል እንሻላ። ቱፊያችንም በዚህ መልኩ ነው።
ኬካችን ይሄን ይመስላል። ቱፊያችንን እናደርግ ነው። ሁሉንም ማስተካከዬ ኢንሻአላህ አሳያችኋለሁ ማለት ነው። ኢንሻአላህ እስከ መጨረሻው እኔ ይህን ይመስላል ማለት ነው። ኬካችን እንደምታዩት ኬክ ቱፊ ማለት ነው። ሞክሩት፣ በጣም አሪፍ ኬክ ነው። የሚጥም ዲኮር ማድረግ ከፈለጋችሁ ከስተራት ማድረግ ትችላላችሁ ማለት ነው። እኔ ግን አላደርገም። ይሄን ይመስላል ማለት ነው። ሀባይብ ብላፊያ